በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጾምን በተመለከተ የነጻች የጎላች የተረዳች አንዲቱ የኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን ምን ብላ እንደምታስተምር ከተለያዩ ምንጮች እየጠቀስን በተለይም መጽሐፍ ቅዱስን አብነት አድርገን ጾም አምላካችን ራሱ የሰጠን ገናም በመጀመሪያው ለአዳምና ለሔዋን የታዘዘ ትእዛዝ እንደነበረ ከዚያም አያይዘን በርካታ ጉዳዮችን ስንከታተል ቆይተናል። በተለይም ይህንን መርሃ ግብራችንን በምንከታተልበት በክፍል አራት መርሃ ግብራችን ጾምን ከምንድን ነው መከልከል ወይም ደግሞ ከምን መጾም አለብን የሚሉትን ጉዳዮች ስናነሳ መጀመሪያ ያነሳ ነው ከጥሉላት መባለት ወይም ደግሞ ከተከለከልናቸው ምግቦች መጾም እንደሚገባን መጽሐፍ ጠቅሰን ፍትሐ ነገሥትን እያነሳን ተነጋግረናል። ይሄ ደግሞ አሳንም እንደሚጨምር አሳ በጊዜው የነበረበትን ክርክርና በኋላም በቅድስት ቤተክርስቲያናችን ፓትርያርክ በነበሩት በረከታቸው ይደርብንና በብፁዕ ቅዱስ ፓትርያርክ አቡነ ተክለ ሃይማኖት ጊዜ አሳ በጾም መበላት እንደሌለበት በቅዱስ ሲኖዶስ ተወስኖ ክርክር የነበረው ሁኔታ ፍጻሜ እንዳገኘ አይተናል። መብልና መጠጥ ወደ እግዚአብሔር የሚያቀርብ አለመሆኑን ደግሞ በርካታ የመጽሐፍ ቅዱስ ጥቅሶችን አንስተን ነበረ። ለዛሬ ደግሞ አሁንም ጾምን ከምን መጠበቅ እንዳለብን ወይም ደግሞ ከምን መጾም እንዳለብን ከምንሰማቸው ቅድስት ቤተክርስቲያናችን ከምታስተምራቸው ትምህርቶች ሁለቱን እናነሳለን። ከሚያሰክር መጠጥና በጋብቻ ላሉ ደግሞ ከሩካቤ ሥጋ መከልከልን የሚናገረውን ይዘን ተመልሰናል። እግዚአብሔር አምላካችን እንዲያስተምረን አሁንም ፈቃዱ ይሁንልን። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ከቤተክርስቲያናችን ምንጮች እየጠቀስን የምንሰማው የምንከታተለው መንፈሳዊ የዩቱብ አገልግሎታችን ነው። ጾም ከምን ከሚያሰክር መጠጥ በተቀደሱ አጽዋም ክርስቲያን የሆነ ሁሉ ከሚያሰክር መጠጥ መለየት ሃይማኖታዊ ግዴታው ነው። ነቢዩ ዳንኤል ጠጅም ባፍ ያልገባም ያለው ይህን ሲያጠይቅ ነው። አጠጡ መባሉም ብዙ ጠጥተው እንዳይሰክሩና ሌላውንም ኃጢአት እንዳይሰሩ ነው። መጥኖ ለክቶ ለማይጠጣ ሰው መጠጥ የሚያስከትለው ጉዳት እየከፋ ነው። በአንዳንድ አብያተ ክርስቲያናት ቢራ እንደ አልኮል መጠጥ አይቆጥሩትም። ስለሆነም በተወሰኑ አጽዋም ይጠጣሉ ይባላል። ታላቅ ደዌም ነው። መጠጥ ለክቶ ለማይጠጣ ሰው ማለት ነው። መጠጥን ማዘውተርም ለኃጢአት መሰረት መገኛ ነው። ይህ ማለት ግን የጾሙ ወራት ከተፈጸመ በኋላ ሰው እንደፈለገ አብዝቶ መጠጣት መስከር አለበት ማለት አይደለም። በፍስክ ጊዜያትም እንኳ መጠጣት ቢኖርበት በመጠኑ እንጂ አብዝቶ እስኪሰክር መሆን የለበትም። አንዳንድ ሰዎች በጾም ወራት መጠጥ ቤት ከመሄድ ለምን እንደሚቆጠቡ ሲጠየቁ የሚሰጡት መልስ በጾም ወቅት ላለመስከር ፈልገን ነው የሚል ነው። ይህ እጅግ የሚያስደንቅ ግርምትንም የሚፈጥር ንግግር ነው። ጾሙ ከተፈጸመ በኋላ ስካርን የፈቀደ ማን ነው? ሰው ሳይለካና ሳይመጥን ጠጅ ወይም ሌላ መጠጥ የሚጠጣ ከሆነ ኃይሉ ይደክማል፣ ይሰክራል፣ ኃጢአቱ ይበዛል፣ የትም ወድቆ ተዘርሮ ይገኛል። መጽሐፍ ወይን ያስተፌስ ልበ ሰብእ፣ ወይን የሰውን ልቦና ደስ ያሰኛል ብሏልና እንዳገኘን መጠጣት መጋት ተፈቅዷል የሚሉ አሉ። የኃይለ ቃሉ ትርጉም ግን የክርስቶስ ደሙ ልበ ነፍስን ደስ ያሰኛል፣ አንድም ደሙ መሰጠቱ ለከንቱ አይደለም ልበ ነፍስን ደስ ሊያሰኝ ነው እንጂ፣ ደመ ወልደ እግዚአብሔር የነፍስን ሐዘኗን ያርቃል ማለት ነው። የወይን ጠጅ ጠጥቶ የተደሰተ ሰው ቢኖር ቆይቶ አዝኖ ቆዝሞ መታየቱ አይቀርም። ጠቢቡ ሰለሞን አብዝቶ ከመጠጣት የሚመጣ ስካር ለቅሶ፣ ሐዘን፣ መቅሰፍት ያመጣል፣ ዘወትር የሚሰክሩት ሰዎች ጸዋትወ መከራ ያገኛቸዋል ብሏል። ዋይታ ለማን ነው? ሐዘን ለማን ነው? ጠብ ለማን ነው? ጩኸት ለማን ነው? ያለ ምክንያት መቁሰል ለማን ነው? የአይን ቅላት ለማን ነው? የወይን ጠጅ በመጠጣት ለሚዘገዩ አይደለምን? የተደባለቀ የወይንን ጠጅ ይፈትኑ ዘንድ ለሚከተሉት አይደለምን? ወደ ወይን ጠጅ አትመልከት። በቀላ ጊዜ መልኩም በብርሌ ባንጸባረቀ ጊዜ እየጣፈጠም በገባ ጊዜ በኋላ እንደ ባብ ይነድፋል፣ እንደ ፉኝትም መርዙን ያፈሳል። ዓይኖችህ ጋለሞታዎችን ያያሉ፣ ልብህም ጠማማ ነገርን ይናገራል። በባህር ውስጥ እንደተኛ ትሆናለህ፣ በደቀልም ላይ እንደተኛ። መቱኝ፣ ያውም አልተሰማኝም፣ ጎሰሙኝ፣ አላወቅኩምም። መቼ እነሳለሁ? ደሞ ጨምሬ ሻታለሁ ትላለህ፣ በማለት የመጠጥን ውጤት ተናግሯል። ምሳሌ 23 ቁጥር 29 ጀምሮ ሰው መጠጥ በጠጣ ጊዜ አይምሮ ይለወጣል። የሰካራም ሰው ልብ እያደር ይቀንሳል፣ እብድነቱም እያደር ይብሳል። ሰነፍ ሰው ወይን በጠጣ ጊዜ ክርክር ያበዛል፣ ይስታል፣ ይበድላል እንዳለ ሲራክ
መጽሐፈ ሲራክ ምዕራፍ 34 ቁጥር 29 መጠጥ የሚያበዛ ሰው በሰውነት ውስጥ አልኮል ይጠራቀምና በኋላ የደም መመላለሻ ስሮች ውስጥ እየገባ ሲዘጋው ለከባድ ህመም ይጋለጣል፣ በድንገትም ይሞታል። ሲሞትም እንኳ እንዲህ ያለ በሽታ ገደለው ይባላል እንጂ የበሽታው መንስኤ መጠጥ መሆኑን የሚያስበው የለም። ጽኑውን ብረት በወናፍ እንዲያቀልጡት እንደዚሁም መጠጥ የትዕቢተኞችን አእምሮ ያቀልጠዋል። የመጠጥ ብዛት ኃይልን አያስገኝም። በተቃራኒው ስካር የቁጣ የፈቲው ምክንያት ነው። ይህንንም ቁጣም ከአእምሮ ህጸጽ ጋር መሳደብን፣ መጣላትን፣ መጋደልን ያመጣል። ፈቲውም የሚገታት የሚወስናት አእምሮን ከማድከም ጋር አንድም ድካምን ከማምጣት ጋር ዝሙትን ታመጣለች ይላል ፊሊክሲዩስ ተስዕሎ 67 ላይ። እንደሚታወቀው ልብስን አስጥሎ ያስኬዳል። ሰካራም የበላውን የጠጣውን አውጥቶ ባዶውን እየተወላገደ ይሄዳል። ሰሎሞን የስካር ፍጻሜዋ ከእባብ መርዝ ትጸናለችና እንዳለ፣ የእባብ መርዝ ጉዳቱ በስጋ ብቻ ነው፣ ስካር ግን በነፍስም በስጋም ይጎዳል። ሲራክም መጠጥ ብዙ ሰዎችን አስቷቸዋል ብሏል። መጽሐፈ ሲራክ ምዕራፍ 34 ሰለስቱ ምዕት እንዲህ በማለት አዘዋል፣ ወይን አትጠጣ፣ ቀምሰ ፈጣሪህን ለማመስገን ብቻ ይሁን እንጂ እንደ ጢሞቴዎስ ብትታመም ከገድል ጽናት የተነሳ በጽኑ ደዌ ብትያዝ ግን ከወይን ጥቂት ጠጣ፣ እርሱ ለሥጋ ሕይወት ይሆንልሃል። ወይን አብዝቶ ወደ መጠጣት ብትመለስ ግን ራስህን ለሁለት ደዌ፣ ለደዌ ሥጋ ለደዌ ነፍስ አሳልፈ መስጠት ነው። አንተስ ከአንድ ጥዋ አትተላለፍ፣ ቢበዛም ሁለት ይሁን። ይህ ትእዛዝ ለመነኮሳት፣ ለካህናት፣ በትሩፋት ለሚጋደሉ፣ ጾምን ለሚያዘወትሩ፣ በሕግ ኑሮው ለመነኮሱ፣ በድንግልና ለጸኑ፣ በንጹሕ ግቢ ላሉ ክርስቲያን ሁሉ ነው። ወይን በመጠጣት አትስከሩ፣ ዝሙት ነውና የቀናውንም ነገር ይከለክላልና ብሏል። ሃይማኖተ አበው ዘሰለስቱ ምዕት ምዕራፍ 21 ቁጥር 17 እና 18 እንዲሁም ቁጥር 44 ፍትሐ ነገሥትም እንዲህ ይላል፣ ኃያል ንጉሥ፣ መምህር፣ ባለአእምሮ፣ ኤጲስቆጶስ፣ ንጉሥ የሚፈርድ ሁሉ ወይን አይጠጣ። ምክንያቱም መምህር ማስተማሩን፣ ንጉሥ መፍረዱን እንዳይተው። ወይን ከጠጣ መምከር፣ ማስተማር፣ እውነት መፍረድ አይችልምና። ለካህናትም ለምእመናንም ይህንን እነግራቸዋለን ይላል ፍትሐ ነገሥት። ጌታችንና መድኃኒታችን ኢየሱስ ክርስቶስ ከስካር ተጠበቁ፣ ከሚሰክሩ ሰዎች ጋር የሚበላ የሚጠጣ ጥርስ ማፋጨት ለቅሶ ካለበት ማለት ጽኑ ስቃይ ካለበት ይፈረድበታል በማለት አስተምሯል። ማቴዎስ 24 ቁጥር 49 ቅዱስ ጳውሎስም የሚሰክሩ፣ ነፍስ የሚገሉ፣ የሚሰስኑ እኒህ ሁሉ መንግሥተ ሰማያትን አይወርሷትም ሲልም ተናግሯል። ከአንድነታቸውና ከእነርሱ ጋር ከመብላትም ከለከለ። አንደኛ ቆሮንቶስ ምዕራፍ 4 ቅዱስ ዮሐንስ አፈወርቅም እንደነገረን በስካር የተያዘ ሰው ጉልበት ያለውና ጠላቶቹን በቀላሉ ድል የሚያደርግ ይመስለዋል። በጠላቶቹ እጅ ወድቆ ባስጨነቁት ጊዜ ግን ስራው አስቀድሞ አስቦ ከሚሰራውና ቀድሞ አስቦ ከሚናገረው ነገር የተለየ ይሆናል። እንደ ጋድ ወልደ አቢድ የሰቄማ አገር ሰው ሲሆን በዘመኑ የነበረው ገዢ አቤሜሌክ ይባላል። ይህ ጋድ ወልደ አቢድ የተባለ ከአቤሜሌክ ዘንድ ሄዶ አያውቅም። ለአቤሜሌክ ዚቡል የሚባል ሹም ነበረው። ጋድ ከእርሱ ዘንድ ሄዶ እርሱም ጠጅ እያጠጣ ያናግረዋል። ያ የስንዴ አንኳች ልጅ አንኳች ማለት ወይም ስንዴ አንኳች ማለት የስንዴ እሸት ወይም የደረቀ ስንዴን ከማሳ አጭዶ በእሳት ጠብሶ አንኩቶ በእጆቹ መዳፍ እያሸ የሚበላ እንደማለት ነው። ታዲያ ያ የስንዴ አንኳች ልጅ እንግዲህ ወዲያ ይችን አገር አያገኛትም ሲል ሰማው። እርሱም ምንስ ቢሆን ሹሞኝ የለምን ብሎ አገኘኸውም አጣኸውም ዛሬ ነው ሲል ለአቤሜሌክ ይልክበትና ይመጣል። ጋድ ጠዋት ከውጭ ወጥቶ አሻግሮ ሲመለከት ተሰልፎ ሲመጣ አየና ያ ምንድን ነው ሲል ዚቡልን ጠየቀው። የዛፍ የገደል ጥላ አይተ ነው እንጂ ምንም አይደል አለው። ዳግመኛም ሲቀርበው አይቶ ሰልፍ ነው ሳ ቢለው አቤሜሌክ እንጂ ነው አለው። እኔ እንግዲህ ምን ይበጀኛል አለ። የትላንት ቃልህ ወዴት ደረሰ አለው። ከዚያም ሸሽቶ አምልጧል። ሲራክ መጠጥና ሴት ብልሆችን ሰዎች ያስታሉ እንዳለ መጽሐፈ ሲራክ ምዕራፍ 19 ቁጥር 2 በመጠጥ ምክንያት ኃይለኛው ደካማ ይሆናል፣ ጻድቁ ይስታል፣ ይበድላል። ስካር ወደ ዝሙት ይወስዳል፣ ዝሙትም ወደ መግደልና ተመሳሳይ ወደ ሆነ ሌላ ጥፋት ያደርሳል። ላብነትም የሚከተሉትን ታሪኮች እንመልከት። በጥንት ዘመን በአንድ ከተማ ይኖሩ የነበሩ አንድ ደግ ሰውን ለማስካድ በከተማዋ የሚገኙ ዘማት ይወራረዳሉ። ከመካከላቸው ያን ደግ ሰው ለማስካድ አንዷ ፎከራ ትሄዳለች። በነጋታው ወደዚያ ደግ ሰው ቀርባ
አባቴ ልጄ ጠባዩ ተበላሽቶ ስላስቸገረኝ እባክዎ ይምከሩልኝ ብላ ተማጸነቻቸው። እርሳቸውም በየዋህነት እውነት ይመስላቸውና ወደ ቤቷ ተከትለዋት ይሄዳሉ። ቤት ሲደርሱ ግን ያልጠበቁት ነገር ገጠማቸው። ሴትዮዋ በሯን ጥርቅም አድርጋ ተዘጋና ወይ ይህን ወይን ጠጅ ጠጡ፣ ያለበለዚያ ይህን ልጅ በዚህ ሰይፍ ይግደሉ፣ ይህም አይሆንም ካሉ ከእኔ ጋር ዝሙት ይፈጽሙ በማለት እጅግ ፈታኝ የሆኑ ሶስት ምርጫዎችን አቀረበችላቸው። በነገሩ የተጨነቁት ሰውዬ ብዙ ካወጡና ካወረዱ በኋላ ዝሙትም መግደልም ከባድ ኃጢአቶች ናቸው፣ መጽሐፍት ወይን አይጠጡ አላሉም፣ እንዳይሰክሩ አብዝተው አይጠጡ አሉ እንጂ በማለት መጠጣት ይጀምራሉ። ከዚያም በኋላ የጠፋ የፍትወት ስሜታቸው ተቀሰቀሰና ከዚያች ዘማ ጋር ወደቁ። በፈጸሙት ኃጢአት ተጸጽተው ሲነሱ የዚያ ሴት ልጅ ከአልጋ አጠገብ ተቀምጦ ቁልጭ ቁልጭ ሲል አገኙት። ይህማ ነገ ጧት ስሜን ሊያጠፋ አይደለምን ብለው በሰይፍ ገደሉት። ስለዚህ ሶስቱንም ኃጢአት ፈጸሙ። ሌላው ምሳሌ ደግሞ ጻድቅ ኖህ በዘመኑ ከነበሩት ሰዎች ሁሉ አካሄዱን ከእግዚአብሔር ጋር ያደረገ በመሆኑ እግዚአብሔር ዓለምን በማየ ደምሳሴ ሊያጠፋ ሲያስብ ከዚህ ቁጣ የሚድንበትን መርከብ እንዲያዘጋጅ የነገረው ሰው ነው። ሕያው እግዚአብሔር የጥፋት ውሃን ባመጣ ጊዜም ኖህንና ቤተሰቡን መርከቧን ምክንያት አድርጎ አዳናቸው። ከውሃው መጉደል በኋላም እግዚአብሔር በምድር ላይ ፍሬን ሰጠ። ኖህም ካመረተው የወይን ጠጅ በመደባለቅ ልቡናው እስኪለወጥ አብዝቶ ጠጣ። ከእግዚአብሔር ጸጋና ሞገስን አግኝቶ በረድኤቱ ክንፍ ተጠልሎ የዳነውን ያህል ሰውነቱ ዝሎ በድንኳን ውስጥ እርቃኑን ተገኘ። ልጁም ካም ሳቀበት። ኖህም ከስካሩ በነቃ ጊዜ ረገመው። መጠጥ ታላቁን ኖህ ሳይቀር ያዋረደ ክፉ ጠላት ነው። ኦሪት ዘፍጥረት ምዕራፍ 6 ቁጥር 8 ኦሪት ዘፍጥረት ምዕራፍ 9 ቁጥር 20 ሰው በስካር መንፈስ የሚፈጽመው ኃጢአት ከልጅነት ክብሩ አንሶ ከጸጋ ልብሱ ተለይቶ ከጽድቅ ተራቁቶ የሀፍረትን የሐዘንንና የዋይታን ሸማ ለብሶ ራሱን በፈቃዱ ለመከራና ለፍርድ የሚያዘጋጅ መሆኑን ተረድቶ ከመጠጥ ሊታቀብ ይገባዋል። ሌላው ምሳሌ ሎጥ ግብረ ኃጢአት ከሰፈነባትና ርኩሰት ከገነነባት ከሰዶም ከተማ በእግዚአብሔር ቸርነት በመላእክ ተራዳይነት ከተማዋን ካቃጠላት መቅሰፍተ እግዚአብሔር ከልጆቹ ጋር የዳነ ታላቅ ሰው ነው። በኋላ ግን በወይን ስካር የማይገባ ስራ በመስራቱ በታሪክ ሲወሳ ይኖራል። ኦሪት ዘፍጥረት ምዕራፍ 19 ጌታ ከኃጢአት ከተማና ከኃጢአት ኑሮ በስጋው ጸዋትወ መከራ ተቀብሎ ካወጣን በኋላ ቤተ መቅደስ ሰውነታቸውን በመጠጥ በማደንዘዝና በመመረዝ የተደረገላቸውን ታላቅ የቸርነት ስራ የረሱ መጠጥ እንቅፋት የሆነባቸው በዕለታዊ ኑሯቸው ውስጥ በኃጢአት ደጋግሞ የተሰነካከሉ ብዙዎች ናቸው። የከለዳውያን ንጉሥ ብልጣሶር አንድ ዕለት ለሺ መኳንንቱ የመጠጥ ግብዣ አደረገ። ልቦናው በአምልኮ ጣዖት የነደደ ስለሆነ ወይን ጠጅ አብዝቶ በጠጣ ጊዜ በበደል ላይ በደልን ጨመረ። አባቱ ናቡከደነጾር በኢየሩሳሌም ከነበረው ቤተ መቅደስ ዘርፎ ያመጣቸውን ንዋያተ ቅድሳት እንዲያቀርቡ አዘዘ። ከዚያም በእግዚአብሔር ስም የተቀደሱትን ጽዋዎች የወይን መጠጫ አደረገ። ሞቅ ሲለውም አማልክቱን ማመስገን ጀመረ። ከክፉ ሥራውም የተነሳም እግዚአብሔር መዘነው ናቀውም። በምትታይ እጅም በተለሰነው ግድግዳ ላይ በመቅረዙ አንጻር ማኔ ቴቄል ፋሬስ፣ እግዚአብሔር መንግሥትን ቆጠረው ፈጸመውም። በሚዛን ተመዘንክ ቀለህም ተገኘህ። መንግሥት ተከፈለ ለሜዶንና ለፋርስ ሰዎች ተሰጠ ሲል ጻፈበት። በዚያች ሌሊትም ንጉሡ ብልጣሶር ተገደለ። ሜዶናዊውም ዳሪዎስ መንግሥቱን ወሰደ። የእግዚአብሔርም ቃል ተፈጸመ። ትንቢተ ዳንኤል ምዕራፍ 5 ከቁጥር 1 እስከ 31 እንግዲህ አብዝቶ መጠጣት ለኃጢአት ለተናቀውም ሥራ ሁሉ ምክንያት መሆኑን ተመለከትክን? መጠጥ በመጽሐፈ ፈላስፋ እንደተነገረ መንቀጥቀጥን፣ አይምሮ ማጣትን፣ ድንገተኛ ሞትን ያመጣል። ሳምባ ያደርቃል፣ ቁርጠት ልብልባት ይሆናል፣ ናላ ያሳብጣል፣ መናገር ያሳጣል፣ ኩልትፍትፍ ይላል። ከደርብ ከሰገነት ከተቆፈረ ጥልቅ ከሆነ ጉድጓድ ይጥላል፣ አካልን ያጎላል። ሕገ እግዚአብሔርን እንዲተላለፉ ባልንጀራን እንዲበድሉ ያደርጋል። ከጸጋ እግዚአብሔር ይለያል፣ ከክብር ያዋርዳል። ውስጣዊና አፋዊ የአካል ጉዳትን ያስከትላል። ወደ ፍትወትና ምንዝር ይሰባል። ከዚያም ከጋብቻ ውጭ የሆነ መዋለድን ያመጣል። ለተለያዩ የውስጥ በሽታዎች ያጋልጣል። የቤተሰብ ሰላም መታወክ፣ የገንዘብ ብክነትና የኑሮ መቃወስ የትዳር መፍረስን ያስከትላል። የማህበራዊ ኑሮ ችግርንም ያመጣል። ሁልጊዜ የሚሰክር ሰው አደራ አይጣልበትም፣ ከበሬታንም አያገኝም። በተቃራኒው የመጥፎ ስነ ምግባር ምሳሌ እየሆነ ይቀርባል። የሚጠጣ ሰው ኃላፊነቱን ይዘነጋል፣
ማዕረጉን ያዋርዳል። ጠቢቡ ሰለሞን የወይን ጠጅ ፌዘኛ ያደርጋል፣ ብርቱ መጠጥም ጠበኛ ያደርጋል እንዲል ምሳሌ 20። የሚያሰክር መጠጥ አለመጠጣት የቅድስና ምልክት ነው። ቅዱስ ገብርኤል ለካህኑ ለዘካርያስ ተገልጦ የልጁን የመጥምቁ ዮሐንስን መወለድ ሲነግረው ሚስቴ ኤልሳቤጥ ልጅ ትወልዳለች፣ ስሙንም ዮሐንስ ትለዋለህ፣ ብዙ ሰዎችም በመወለዱ ደስ ይላቸዋል፣ በእግዚአብሔር ፊት ታላቅ ይሆናልና የወይን ጠጅ አይጠጣም፣ እንዲሁም የሚያሰክር ማንኛውም መጠጥ ብሎታል። ሉቃስ ምዕራፍ 1 ቁጥር 13። እንዲሁም ለሶምሶም እናት ለእንትኩይ መልአከ እግዚአብሔር ተገልጦ ወንድ ልጅ ጸንሰሽ ትወልጃለሽ፣ የወይን ጠጅና ሌላም የሚያሰክር መጠጥ እንዳትጠጪ ተጠንቀቂ፣ ልጁ ለእግዚአብሔር የተሰጠ የተለየ ነውና፣ እርሱ ከእናቱ ሆድ ጀምሮ ከፍልስጤማውያን እጅ እስራኤልን ማዳን ይጀምራል ብሏታል። መጽሐፈ መሳፍንት 13 ቁጥር 3። በዚህም የሚያሰክር መጠጥ ሁሉ ለሚጠጡትም ከእነርሱ ለሚወለዱ ልጆችም የሚጎዳ መሆኑን ማወቅ ይቻላል። በአጠቃላይ መጠጥ ማብዛት ከእግዚአብሔር መንግስት ውጭ ያደርጋል። ስለዚህ ይህን አጉል ጠባይ ወይም ክፉ ልማድ ከህይወታችን ልናርቅ ይገባናል። ሌላው ቀርቶ የሚያበረታታ ግብዣ ማድረግም እንደሚያስጠይቅ ነቢዩ ኢሳያስ እንዲህ ሲል ተናግሯል። የወይን ጠጅ ለመጠጣት ኃያላን የሚያሰክረውንም ለመደባለቅ ጨካኞች ለሆኑ ወዮላቸው። ኢሳያስ ምዕራፍ 5። በሞቴ አፈር ስሆን ይችን ብቻ ጠጡልኝ አንድ ለመንገድ በማለት ሰዎች ያላቅማቸው በይሉኝታ እንዲጠጡ እንዲሰክሩና ክፉ በመናገር በመስራት እንዲበድሉ ማድረግ ለኃጢአት ተባባሪ መሆን ስለሆነ ልንጠነቀቅም ያስፈልጋል። ሰው አቅሙን አውቆ መጥኖ መጠጣት የማይቻለው ከሆነ አለመጠጣቱ የተሻለ ነው። ይሉኝታ በዚህ ጊዜ አይሰራም። ወዳጄ ልቤ ራስህን አድን። አንተ ስትግተው ቆይተህ በዳር ቆመህ በሰከረው ባልንጀራ መዘበቱን መሳለቁንና መሳቁንም አስወግደው ይላል። የመጀመሪያው እንግዲህ ከሚያሰክር መጠጥ በጾም ወቅት በተለይ መለየት እንደሚገባን የሚጠይቀው ትምህርታችን። ሌላው ጾም ከምን የሚለው መከልከል የሚገባን ከሩካቤ የሚለው ነው። ይህ በተቀደሰ ጋብቻ ተወስነው በሕግ ጸንተው የሚመላለሱ ክርስቲያንን ሁሉ የሚመለከት ነው። ጾም ለሆድ ብቻ የሚታወጅ ሕግ አይደለምና ለመላ ሕዋሳትም ጭምር ነው እንጂ። ብርሃነ ዓለም ቅዱስ ጳውሎስ ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ፣ ራሳችሁን ስላለመግዛት ሰይጣን እንዳይፈትናችሁ ደግሞ አብራችሁ ሁኑ በማለት ይመክራል። አንደኛ ቆሮንቶስ ምዕራፍ 7። ይህንንም መተርጉማን እንዲህ ሲሉ ተርጉመውታል። አንድ ወንድ ለአንዲት ሴት፣ አንዲት ሴት ለአንድ ወንድ ከታዘዘ ብሎ ሁልጊዜ ሩካቤ መፈጸም እንዳይገባ አበይትና ግዝት በዓላትን፣ ሰንበትን፣ አጽዋማትን፣ ህርስን በአራስ ጊዜ ማለት ነው፣ ትክትን በወር አበባ ጊዜ መጠበቅ እንዲገባ አስተማረ። ስለዚህ በተቀደሱ ወርሃ አጽዋም ባል በአንድ አልጋ፣ ሚስት በሌላ አልጋ፣ ወይም ባል ከመጋረጃ በአፋ እርሷ ከመጋረጃ በውስጥ ሊተኙ ይገባቸዋል። ይኸውም ስለ ጾም ይሆን ዘንድ ያለው የፈቃድ አኳኋን ይፈጸም ዘንድ ነው። በእርሷ ተዋህዳ ስላለች ስለ ነባቢት ነፍስ ክብር እንደ መንፈሳዊት ወይም ረቂቅ ጠባይዋ ስራ። ከዚህ በላይ ፍትሐ ነገሥትም እንዲህ ይላል። የተቀደሱ የጾም ወራቶችን አታሳድፋቸው። ሁሉም ለእያንዳንዱ በአርባ ጾምና ክብርት በምትሆን በሰሙነ ሕማማት መጠበቅ ይገባዋል። ድህነታችንና የኃጢአታችን ስርየት የተፈጸመባቸው ናቸውና፣ ይኸውም ሥራ አንዱስ እንኳ በአርባ ጾም ወራት በምንጣፍ ፈጽሞ እንዳይገናኝ ከጋብቻ ሕግ የወጣ ነው። ክብርት በምትሆን በሕማማት ወራት ይህችን ኃጢአት የሚሰራት ሰው ወዮለት። በአርባ ጾም በተድላ በደስታ ፈቃዳችንን ካደረግን ትንሣኤውን ባየን ጊዜ ተድላችን ደስታችን ወዴት አለ? ሰሙነ ሕማማት በመዓልትም በሌሊትም የሐዘን የጾም የጸሎት ጊዜ ነውና በጾመ ፍልሰታም መጠበቅ ይገባል። በሌሎቹ አጽዋም ፈቃድን ለመቆጣጠር ባይቻል ከአበ ነፍስ ጋር መመካከር ተገቢ ነው። እንዲሁ መብቴ ነው፣ ስጋ በል ለሆነ አውሬ ስጋ አስቀምጦ ስጠብቅ ደር ቢሉት መቀለድ አይሆንምን ብለው ቢንከላወሱ በኋላ ያስቸግራል። ይህን ትእዛዝ ጥሶ ፈቃደ ስጋን ማስተናገድ ሁለት ነገሮችን ያመለክተናል። በአንድ በኩል ለፈቃደ ስጋ የምንገዛና ፈቃደ ነፍሳችንን ከመፈጸም ቸል ያል መሆናችንን፣ ዳግመኛ ፍቅረ እግዚአብሔር የጎደለብንና የምንሰራውን ስራ ሁሉ ለእግዚአብሔር ብለን የማንሰራ መሆናችን ያሳያል። የጾም ዓላማ ለስጋ ደስ ከሚያሰኙ ስጋ ከሚፈልጋቸው ነገሮች ለጊዜው በመታቀብ ከስጋ ይልቅ ለእግዚአብሔር መገዛትን መግለጽ ነው። እንደተጻፈ የጾም ወራት
በጾምና በጸሎት ወደ እግዚአብሔር የምናቀርባቸው ወይም የምናቀናባቸው ናቸው። ስለዚህ ፈቃደ ስጋችንን ልናስተናግድባቸው አይገባም። በጾም እለታት ፈቃደ ስጋን መፈጸም ጾምን መግደፍ ነው። ክቡር ዳዊት ኃጢያቱ የተሰወረለት ጽንስ ያሳሳትኩ መስሎት ኦሪዮንን ከውግ ያስጠርቶ ሂድ ወደ ሚስት ግባ የሴት ከንፈር የልጅ ፍቅር አያምርህምን ቢለው የጌታዬ ባሪያዎች በሜዳ ሰፍረዋል እኔ ልበላና ልጠጣ ወይስ ከሚስቴ ጋር ልተኛ ወደ ቤቴ እሄዳለሁን ብሎታል። ሁለተኛ ሳሙኤል ምዕራፍ 11 ይህም በሐዘን ጊዜ በሱባኤ ወቅት ሩካቤ መፈጸም ተገቢ እንዳልሆነ የሚገልጽ ነው። ቅዱስ ሳዊሮስ ዘስሙናይን በስምንተኛ ድርሳኑ ድርሳን ሳምን ገጽ 196 ጾም ከእህል ከውሃ መከልከል ብቻ ሳይሆን እኩይ ከሆነ ሥራ ከክፋት ሁሉ ከተራክቦ መከልከል መጠበቅ መሆኑንም ገልጾታል። በሰው ዘንድ ይህ እንዴት ይቻላል? ጋብቻ ክቡር መኝታውም ንጹህ ይሁን ይሌለምን? እንዴትስ ኃጢአት ይሆናል ሊባል ይሆናል። ነገር ግን ክቡር አውስቦ ያለውን በማይገባ ከሰራው ብሎ ኃጢአት አለው። ለምሳሌ ክብርት በመትሆን በአብይ ጾም በተድላ በደስታ ፈቃዳችንን ከፈጸም ብርሃነትን ሳይሆን ባየን ጊዜ ተድላ ደስታችን ወዴት ይሆናል? ካልጾሙ ፋሲካ ካላዘኑ ደስታ የለምና ካሰቡበት ራስን መቆጣጠር ይቻላል። ጾሙ እስኪፈጸም ድረስ መታገስና መተው መቻል ብቻ ነው። መላ ዘመናቸውን የሚተውት እኮ አሉ። የእነርሱ የተለየ ነውን? ይላል ለዛሬው እንደ እግዚአብሔር ፈቃድ እንግዲህ ከነዚህ ከሁለቱ ከጨመርንላችሁ በፊት ካልነው ከጥሉላት ምግብ ከተከለከልናቸው ምግቦች ከሚያሰክር መጠጥ እንዲሁም ደግሞ በጋብቻ ላሉ ደግሞ ከሩካቤ ስጋ መከልከል የሚለውን በተለይም በዚህ በአንደኛ ቆሮንቶስ ምዕራፍ 7 ላይ ያለውን ለጸሎት ተጉ ዘንድ ተስማምታችሁ የተባለው ይሄ ጸሎት ጊዜ ተስማምተን የምናደርገው ስለሆነ እግዚአብሔር አምላካችን በረከትን እንዲያድለን ደግሞ እንደተባለው ታግሶ ማሳለፍ ስለሆነ በዚህ መልኩ ጾማችን ሙሉ ለማድረግ በኋላም ደግሞ ስንፈስክም በእውነት እግዚአብሔር ባወቀ ታግሰን አምላካችን የሚለን ሰምተን በስርዓተ ቤተክርስቲያን ተመርተን ሁሉን ነገር በእውነት አከናውነን ስንፈስክ የበለጠ ደስተኞች እንሆናለን እና ይህንን እንደሱ እንደ አምላካችን ፈቃድ እሱ ኃይል ብርታት እየሆነን ፈተናችንን ፈታኝ የሆነውን ነገር ሁሉ እያሰርልን ጾም ራሱ ይህን የሚያስር ነው እና በሃይማኖት ጸንተን በምግባር ቀንተን የምናደርገው ከሆነ እግዚአብሔር አምላካችን ይረዳናል። እኛ ልባችንን ብቻ ለዛ ዝግጁ ማድረግ ነው። ፈተና እንኳ ቢመጣ አምላኬ ወይ እባክን በቸርነትህ ይህን ፈታኝ ይሰርልኝ ስለ እናትህ ብለህ ካንተ ጋር የምገናኝበት ጾሙን እንደምትወደው እንደምትፈቅደው አድርጌ እንድጾም በይቅርታና በረዴትህ ይህንን ብላ ብላ ጠጣ ጠጣ ይህንን ማድረግ የሚል በተለያየ ሁኔታ እየፈተነኝ ያስቸገረኝን ነገር ሁሉ እሰርልኝ እያሉ በልቦና ጉልበት ተንበርክከው ይቅርታ እየጠየቁ ፈተናውም ሲመጣ እየሰገዱ ዳዊት እየደገሙ ውዳሴዋን እየደገሙ እየተማጸኑ አምላካችንን ደጅ መጥናት እንደሚያስፈልግ ነው እንግዲህ ቅዱስ ቤተክርስቲያናችን በተለያየ መልኩ የምታስተምረን። ይሄ ለዛሬ የተመለከትነው በአምስተኛው ክፍል ነው። እንግዲህ በስድስተኛው ክፍል ደግሞ በሌሎች ጉዳዮች ከዚሁ ከጾም ጋር በእውነት የጾም ጉዳይ እንዲህ በቀላሉ ምንተውም አይደለም። የማያዳግም መልስ እንድናገኝበት ነው። የማያዳግም ትምህርት እንዲሆነን ነው። ለሁል ጊዜም በቃ መሰረት አድርገን ህይወት አድርገን እንድንይዘው ነው ይህን ትምህርት ወደ እናንተ እያመጣን ያለ ነው እና በየጊዜው የሚነሱ ነገሮች በየጊዜው ጾም እንዴት ነው ምንጾመው? ጾም መጽሐፍ ቅዱሳዊ ነው ወይ? ብዙዎች አሁን ጌታ ጾሞልናል እኛ መጾም አያስፈልገን ብለው የሚናገሩም ስላሉ ያስኬት የመጣ ነው። እነዚህ ነገሮች ሁሉ በጥያቄና መልስ የሚቀርቡትንም ለማየት እንወዳለን ወይም እንሞክራለን። እግዚአብሔር አምላካችን አሁንም ስላስተማረን ስለመከረን ስሙ የከበረ የተመሰገነ ይሁን። የቸርነቱና የምሕረቱን የቅርታውና የረድኤቱን ስራ ከሁላችንም ሳያርቅ ይችን ቀን ለማየት የፈቀደልን የሁላችን አባት ጾማችን የተባረከ የተቀደሰ እንዲያደርግልን ሁላችንም በምሕረቱና በይቅርታው እንዲጎበኘን ህዝባችንን አገራችንን ሁሉ በቸርነቱ አሁንም በአይነ ምሕረቱ እንዲመለከትልን የእሱ የፍቅር አምላክ የቸርነትና የምሕረት የረድኤትና የበረከት የሰላምና የይቅርታ አምላክ እንዲጎበኘን እንዲያይልን የመድኃኔዓለም የተቀደሰ ፈቃዱ ይሆንልን። በቅርብም በሩቅም በተለያየ ሁኔታም ደግሞ በፈተና ውስጥ ያሉ ወገኖቻችንን መቼም እርሱ ሁሉን ያያል፣ ሁሉን ይመለከታልና የይቅርታውን ስራ ለሁሉም አብዝቶ ለሁላችንም አብዝቶ የተጨነቁትንም ከጭንቀታቸው እንዲያወጣልን በደዌ ዳኛ በአልጋ ቁራኛ ያሉትንም እሱ በቸርነቱ በብርሃን እጆቹ በብርሃነ መስቀሉ እንዲዳብስልን የይቅርታውን ስራ እንዲሰራልን አሁንም የመድኃኔዓለም የቃሉ ባለቤት የተቀደሰ ፈቃዱ ይሆንልን። አማላጅቱ ከሁላችን ጋር ትሁን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። በክፍል ስድስት በሌላ ከጾም ጋር በተያያዙ ጉዳዮች ወደምናነሳው መልእክታችን እንመለሳለን። እስከዚያው ድረስ መድኃኔዓለም ከሁላችን ጋር ይሆንልን።
የቅዱሳን አምላክ ከሁላችን ጋር ይሁን። መጨረሻችንን በቸርነቱ ያሳምርልን። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት የሚደርሰውን መርሃ ግብራችንን ለሚያደምጡ ሁሉ ማዳረስ እንዳትዘነጉ ከወዲሁ ባጭሩ እንደው ይህን መልእክት ለመጠቆም ወደ እናንተ ለማድረስ እንወዳለን። የቀጠሮ ሰዎች ይበለን። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን።